أستاذينا يأتيو جيبوتي عندما توحي سبعة تنيا دبلوماسي ودا جنة أودري بيفا تكفتوال تقلعي مينيستر دكتور عبي أحمد بهزب توكاو جمكر بيتا جينتو لسدوت معبراريا بتملكتا يسمران واريوش أستايتات جون ستوال سلام يتكبراتشو أفار تيفي تملكاتشو تشاتشني ساعتون زيني زن كربن كزينا وچوغا ريان عبدالاني عوراتشون قويو يا إتيو جيبوتي عندما توحي سباتنيا يا ديبلوماسي ودا جنة أودري بإيفا تكفتوال بمكفتشو لايم يمسراق أفريكا يلمات بين منغستات درجت ويم إيقاد وانا زحافي دكتور ورقنا قبيو تاقين توال باتج أماريم يا جيبوتي يا نقد مكربيت ليك أمامبر يسوف موسان جمرو ليلو تش جيبوتي يسرح لافيو تشنا أمباسار دروش مقن ساتشون با جيبوتي يا إيتوبيا إمباسي مرجا يا ملاك تال تاقلاي مينيستر دكتور عبي أحمد بهزب توكاوش مكربيت تاقين تولا ساتوت مابراريا باتا ملكتا يسامرانو عريوش أستاي تاتشون ساتوال منغستي عقريتون سلام لما استبك إيه تغوازي اللون منغد يمي مساقن نوبا مالا تاكلوم بمهبراينا باتلا يورسا قدعوش لأي يالا تشون أستاي ساتوال ندمي كتالي كربوال فارلاما أولو يتردنو نغر مندنو بيش ترمو لأيتيوبيا عندما يتكمننا نغروتشون بسلاما وزوريا بمن نغاقر بترحبيزا زوريا تواي تولا مفتاح يالا تشون في اللاغوتني عيينو በሰላም እና ጸጥታ ዙሪያ ስናንግሪ ያደረጉት ለፓርላማ ካደረጉት ንግግር መካከል መንግስት ከኦነግ ሸኔ ጋር በታንዛኒያ ላይ ያደረገው የሞከረው ስምምነት አለ ባይሳካም እንደገና ደግሞ የፕሪቶሪያ ስምምነት አለ በአማራ ክልል ደግሞ አማራ ክልል ውስጥ ከሚገኙት ቡድኖች ጋር ነገሮቹን በሰላም ለማፍታት ያለው ፍላጎት ነው ያሳየው ለዚያም ደግሞ መድረኩን ክፍት አድርጓል ብዙ የተለያዩ ችግሮችን ለማፍታት ሀገራዊ ምክክር ኮሚሽን ተቋቁሟል እንደምናውቀው ኢትዮጵያ ሀገራችን ብዙ የተለያየ አመለካከት አለ የተለያየ ሳቢዎች አሉ ታሪክ ቅራኔዎች አሉ የፖለቲካ ስብራቶች አሉ እንዳል ሆኖ እነዚያ ነገሮችን በግጭት ሳይሆን በጦርነት ሳይሆን በጠረጴዛ ዙሪያ ተወያይተን ለማፍታት ያንን ማድረግ የምንችለው በጠረጴዛ ዙሪያ መሆኑን ነው ጠቅላይ ሚኒስትር ከጠቅላይ ሚኒስትር ውሎ የተረዳ ነው ከፓርላማ ጋር የነበረውን ነገሮችን ባጭ ስንመለከት ስለዚህ ይህ ማለት እንግዲህ ያው አገራችንን ምን ያህል ለሰላም በር ክፍት እንዳረገች ለዲሞክራሲ ለመምድ ደግሞ መንገድ ላይ ያለችው አገርን መሆን ነው የሚያሳየው ሁላችንም ተባብረን ለአገራችንን ለውጥና ስለሰላም መረባረብ ያስፈልጋል ማለት ነው አሁን ክቡር ጠቅላይ ሚኒስትሩ መመራሪያ ላይ ሲገልጽ እንደነበረው ሰላም የሁሉም መሰረት ነው ይህ መንግስት ደግሞ ለሰላም እንደሚሰራና የዜጎችን ጥያቄዎች ለመመለስ ያገሪቱ ውስጥ ያሉ ዜጎች ጥያቄዎችን ለመመለስ ሰላም ቅድሚያ መሰረት የሚሰጠው ጉዳይ መሆኑን ባንክሮ ሲገልጽ ነበር ለምሳሌ የጽንፈኝነት አመለካከት ያላቸውና በተለያዩ አገሪቱ አካባቢዎች ላይ የሚንቀሳቀሱ ጸረ ሰላም ኃይሎች መንግስት ቅድሚያ ሰጥቶ ለሰላም ቅድሚያ ሰጥቶ ለውይይትና ለንግግር ዝግጁ መሆኑን በግልጽ ያስቀመጠበት ሁኔታ ነው ያለው ሌላው የብሪቶሪያ ሰላም ስምምነትም ለማስከበርም ማለት መሬት ላይ መሰረት እንዲይዝ መንግስት ከሰላም ስምምነቱ ባሻገር ፋርዘር በጣም ብዙ ርቀቶች ሄዶ ከፍተኛ ስራዎች እንደሰራ ነው ክቡር ጠቅላይ ሚኒስትሩ ማብራሪያ ሲገልጽ የነበረው እንደ መንግስት ከፍተኛ የሆነ ስራዎች በሰላም ዙሪያ ላይ ይሰራል ሌላው ደግሞ አሁን ያለንበት ቀጠናው ኢትዮጵያ ያለችበት ቀጠናው ይሄ ምስራቅ አፍሪካ ላይ ያለን ተጽዕኖ ፈጣሪነትም የጎላ እንዲሆን የውስ ሰላሞቻችንን በተነከረና በተባበረክንድ ሌሎች ደግሞ ይሄ ለሰላም ጥቶት ምክንያት የሚሆኑ ስራጥነት ይሄ ኢንፍሌሽን ጉዳዮችን ለመቆጣጠርና ለመቆጣጠርና መሰረት እንዲይዝ ለማድረግ ሰላም ይቅድሚያ መሆኑና ሰላም ካለ ሁሉም ነገሮች እንደሚኖሩና መንግስት ለዚህ ደግሞ ይቅድሚያ መሰጠቱ እንደሚሰራ በመግለጫው በመብራሪያው ላይ ሲገልጽ ነበር በጣም ተገቢ የሆነ መብራሪያና ወቅቱን የተበቀ ነው ላለው በትናንትናው የፓርላማ ውሎ ጠቅላይ ሚኒስትሩ ስለ ሰላም በሰፊ ትንታኔ ሰጥቷል የተከደው እርምጃዎችን ገልጿል ራሱን ፋኖ ብሎ በሰየመው ኃይልም እንደ መንግስት ምን ያክል ለሰላም የተደረገው ጥረት ገልጿል ጠቅላይ ሚኒስትሩ
ግን የታየው እዛ ጋር የታየው እነዚህ ጸረ ሰላም ኃይሎች የፈለገውን ያክል እርምጃ ቢከድ መንግስት ወደፊት ወደነሱ ለሰላም ፍለጋ ራሱን ዝቅ አርጎ ብዙ እርምጃዎች ቢሄድም እነሱ ግን ፍላጎታቸው የግል ፍላጎት ስለሆነ የስልጣን ጥመታቸውን ማርካት ስለሆነ ሰላምን ለማቀበል ዝግጁ እንዳልሆነ የሚያሳይ ملكوتوچن نو يتناغروت قبر تقلا منسترو ابي احمد باقربو ريپورت نا باقرب ساتو اقطچا ايتوبيان تگنا تلكو گمباتا نو يساتو استيات مالات يساتو حساب تلكو ايتوبيا گمباتا ايتوبيا گمباتا مگلچاون نو كاهم كاهم بفيت ينبروت گوداوش كزي بفيت ينبروت گوداوش بمونو مات سيكيت يلوم وركت نو يالو አሁን ግን ከዛ ማማር አለብን ለምሳሌ አክል ከሰሜን በኩል የነበረው ጦርነቱ ደግሞ ጉዳቱ ለኢትዮጵያ ነው ለኢትዮጵያ ዜጎች ናቸው በሁለቱ መሐከል የሞቱት ወንድማማቾች ናቸው ስለዚህ አሁን ምንድነው ቀጣይ ላለው አቅጣጫ የአሁን የእንትን ያደረጉ ያሉት ሸኔና ፋኖ የሚባሉ ማህበረሰብ እነዚህ ሰዎች የኢትዮጵያን እሴት ማከል ማድረግ አለባቸው የውጭን ሳይሆን የኢትዮጵያ እሴት ምንድነው ለምሳሌ አክል ሸኔ ያለበት አከባቢ ላይ የኦሮሞ እሴት አለ መዋያት የውይይት ምርት የውይይት ስኬት ሲስተም አለ ከ8 አመት እስከ ትልቅ ሽማግሌ ድረስ ያለው የኦሮሞ ሲስተም አለ የውይይት ሲስተም ማለት የገዳ ሲስተም በዛ በገዳ ሲስተም ይቻላል እንወያይ ነው ይያል ያለው የክልል ጤና ቢሮ የቅድመ ወሊድ ክትትል ለጤናማ እናትነት በሚል መሪ ቃል የጤናማ እናትነት ወርን አስመልክቶ ከባለ ድርሻ አካላት ጋር ውይይት አካሄደ። መሐመድ ወሊሳ እንደሚከተል ያቀርባል። የአፋር ክልል ጤና ቢሮ የቅድመ ወሊድ ክትትል ለጤናማ እናትነት በሚል መሪ ቃል የጤናማ እናትነት ወርን አስመልክቶ ከባለ ድርሻ አካላት ጋር ውይይት አካሄደ። ፍትሃዊ ተደራሽነትና ጥራት ያለው የቅድመ ወሊድ ክትትል በወቅቱ በማስጀመር ጤናማ እናትነትን እናረጋግጣለን በሚል መሪ ቃል የክልሉ ጤና ቢሮ ከሴቶችና ማህበራዊ ጉዳይ ቢሮ እንዲሁም ከሃይማኖት አባቶችና ከግብረሰናይ ድርጅት ተወካዮችና ከጤና ተቋማት ኃላፊዎች ጋር ውይይት መድረክ አካሂዷል። በውይይት መድረኩ ላይ ተገኝተው ንግግር ያደረጉት የአፋር ክልል ጤና ቢሮ ምክትል ቢሮ ኃላፊ አቶ ቲካኖር እንደተናገሩት ለእናቶች ቅድመ ወሊድ ክትትልን በቅርበት እንዲያገኙ ለማስቻል ከ30 በላይ በሚሆኑ ወረዳዎች ተንቀሳቃሽ የህክምና ቡድኖችን በማሰማራት ስራዎች እየተሰሩ መሆኑን በመግለጽ እንደ ክልል ብሎም እንደ ሀገር የእናቶች ሞትን ለመቀነስ የባለድርሻ አካላት የድርሻቸውን እንዲወጡ ለማስቻል የተካሄደ የውይይት መድረክ መሆኑን ተናግረዋል። ይህ በአብዛኛው እንደሚታወቅ በሀገራችን ለእናቶች ሞት መንስኤ የሚባሉት ነገሮች አንዱ ያው ከወሊድ በኋላ በሚከሰተው የደም ፍሰት የወሊድ ጊዜ መራዘም የደም ማነስ እና የተለያዩ በሽታ አማካኝነት እናቶቻችን ህይወታቸውን እያጡ ነው የሚገኙት እና ዛሬ እዚህ የተሰበሰብ ነው ከተለያዩ ከሃይማኖት መሪዎች የጤና ባለሙያዎች ሴቶች ቢሮ ሴቶች ሲመለከተው ሴቶች ያሳተፈ በሴቶች እናትነት ጤናማነት ላይ እንድንዋይ ነው እዚህ የተባልና የህብረተሰባችን እያንዳንዱ እናት በፊት 4 ጊዜ የጤና ክትትል ሲያስፈልግ የነበረው አሁን መንግስት ወደ 8 ከፍ አድርጎ እንትን ብሏል። ይህ ሲባል በተለያዩ ጊዜያት ከ20 ሳምንት ጀምሮ እስከ 40ኛው ሳምንት ድረስ በጤና ተቋማት ክትትል እንዲያደርጉ ይህ የተፈለገው ዋናው ምክንያት ሴቶች የሚደርስባቸው ነው በሽታዎች በጊዜ የማወቅና የሚያስፈልጋቸው አገልግሎቶች በወቅቱ እንዲያገኙ ለማድረግ ሲባል ነው መንግስት ይህን ስትራቴጂ የነደፈው። አሁን ደግሞ አብዛኛው ጤና ተቋሞቻችን የወለድ አገልግሎት መስጫ ተቋማት እየተስፋፉ ነው። የእናቶች ማቆያ ክፍሎች እየተሰሩ በየጤና ጣቢያ በባህላቸው እንደ አፈር አሪ የሚመስል ነገር በየጤና ጣቢያዎቻቸው እየተሰራ ነው። ፍትሃዊ ተደራሽነትና ጥራት ያለው የቅድመ ወሊድ ክትትል በወቅቱ በማስጀመር ጤናማ እናትነትን እናረጋግጣለን በሚል መሪ ቃል በሀገር አቀፍ ደረጃ ለ18ኛ ጊዜ የሚከበረው የጤናማ እናትነት ወርን አስመልክቶ የተካሄደው መድረክ የቅድመ ወሊድ ክትትልን በማጠናከር የእናቶችና ህጻናት ሞትን ለመቀነስ ያለመ መድረክ መሆኑን በክልሉ ጤና ቢሮ የእናቶችና ህጻናት የአፍላ ወጣቶች ዳይሬክተር አቶ መሐመድ አብዱልቃድር ተናግረዋል። ፍትሃዊ ተደራሽነትና ጥራት ያለው የቅድመ ወሊድ ክትትል በወቅቱ በማስጀመር ጤናማ እናትነትን እናረጋግጥ በሚል
ቃል ለ18ኛ ጊዜ በአገር አቀፍ ደረጃ የሚከበረው ጤናማ የእናትነት ወርን አስመልክቶ ነው። በዚህ ፕሮግራም ከጤና ቢሮ ከሴቶችና ህፃናት እና ማህበራዊ ጉዳይ ቢሮ ከሃይማኖት ተቋማት ጭምር የተገኙበት ትልቅ መድረክ ነው። ይሄ መድረክ ዋና አላማው የቅድመ ወሊድ ክትትልን በማጠናከር የእናቶች ሞትን መቀነስን አላማ አድርጎ የሚከበር ጤናማ የእናትነት ወር ነው። ጤናማ እናትነት የሚረጋገጠው የቅድመ ወሊድ ክትትልን ከእርግዝናና ከእርግዝና በፊት ጀምሮ እስከ ድህረ ወሊድ ክትትል ድረስ ያሉትን ሂደቶች በማጠናከር ነው። ስለዚህ ይሄ ፕሮግራም ዋና አላማው በሀገር አቀፍ ደረጃ ያለውን የእናቶችና ህፃናት ሞት ምጣኔን መቀነስ ነው። እንደ ሀገር በፈረንጆች አቆጣጠር 2000 ላይ 900 የነበረውን የሞት ምጣኔ በሀገር አቀፍ ደረጃ ወደ 267 ማውረድ ተችሏል። በውይይት መድረኩ ላይ የእናቶች ቅድመ ወሊድ ክትትል ላይ የተሰሩ ያሉ ስራዎችና ያጋጠሙ ተግዳሮቶችን በተመለከተ ሪፖርት ቀርቦ ውይይት የተካሄደበት ሲሆን በውይይቱም የክልሉ ጤና ቢሮ፣ የሃይማኖት ተቋማት፣ የሴቶችና ማህበራዊ ጉዳይ ቢሮ እንዲሁም የጤና ተቋማት ተወካዮች ለእናቶች እየሰጡ ያሉትን ቅድመ ወሊድ አገልግሎትና ሌሎች ተያያዥ ጉዳዮችን በተመለከተ ሰፊ ውይይት ተካሂዶበታል። የክልሉ መንገድ ልማትና ትራንስፖርት ቢሮ ከተለያዩ የባለድርሻ አካላት ጋር ውይይት አካሄደ። የክልሉ መንገድ ልማትና ትራንስፖርት ቢሮ ከሰመራ ሎጊያ ከተማ መስተዳደር መንገድ ልማትና ትራንስፖርት ጽህፈት ቤትና ከሰመራ ሎጊያ የተውጣጡ የማህበረሰብ ክፍሎች ጋር በጋራ በሚሰሩበት ጉዳዮች ዙሪያ ውይይት አካሂደዋል። አብዱ መሐመድ እንደሚከተል ያቀርባል። የክልሉ መንገድ ልማትና ትራንስፖርት ቢሮ ከሰመራ ከተማ መስተዳደር መንገድ ልማትና ትራንስፖርት ጽህፈት ቤት ከሰመራ ሎጊያ ተጣጥቶ ማህበረሰብ ክፍሎች ጋር በጋራ የሚሰሩባቸው ጉዳዮች ዙሪያ ውይይት ተካሂዱ። የክልሉ መንገድ ልማትና ትራንስፖርት ቢሮ መንገድ ደህንነትና መድን ፈንድ ዘርፍ ኃላፊ አቶ ሁሴን ብልኩ እንደተናገሩት በክልሉ በተለያዩ አካባቢዎች የሚታዩ ህገወጥ ዘረፋና አደጋ ለመከላከል የሁሉም ማህበረሰብ ርብርብ የሚጠይቁ መሆኑ በጋራ መስራት አለብን ብለዋል። እንደሚታወቀው በሀገራችን ወይ በክልላችን ብዙ አይነት የትራፊክ አደጋዎች እየበዙ ነው ከጊዜ ወደ ጊዜ። ያ ትራፊክ አደጋ ደግሞ ወይ ትራፊክ ወይ ትራንስፖርት ቢሮ ብቻ አይደለም መከላከል የሚችለው፣ ከሃይማኖት አባቶች ከጎሳ መሪዎች ጋር በጋራ ከሰራን፣ ከትምህርት ቤት ጋር ከተለያዩ ማህበረሰብ ክፍል ጋር በጋራ ከሰራን ትራፊክ አደጋውን። ያን ደግሞ የሃይማኖት አባቶች በሃይማኖት ቦታ ላይ ከሰበኩ፣ የሀገር ሽማግሌዎች የጎሳ መሪዎች ደግሞ በጎሳ ቦታ ላይ እንትን ካሉ የትራፊክ አደጋውን መቀነስ ይቻላል። የሰመራ ሎጊያ ከተማ ምክትል ከንቲባና መንገድ ልማትና ትራንስፖርት ጽህፈት ቤት ኃላፊ አቶ መሐመድ አሊ እንደተናገሩት በሰመራ ሎጊያ አካባቢ የሚታዩ ህገወጥ ተግባራትን ለመከላከል የበኩላቸውን እንደመስሩና አስፈላጊውን ጥረት እንደሚያደርጉ ተናግረዋል። ከስሊሕ ሓዱተኩ ህናማይካዱ ዲን መሪ ሓዱተኩ ኩል ዑቅሌኒኪ በሰመራ ሎጊያ አካባቢ የሚታዩ ህገወጥ ተግባራትን ከሁሉም ማህበረሰብ ጋር ሆነን በጋራ የምንሰራ ይሆናል። የሃይማኖት አባቶች እንደተናገሩት በአካባቢያቸው የታዩና የሚሰሙ ህገወጥ ተግባራት ሃይማኖታዊ አስተምህሮት ውጪ የሆነ ተግባር በመሆኑ ከመንግስት ጎን ሆነው ይህን ህገወጥ ተግባር እያወገዙ እንደሚሰሩ ተናግረዋል። ሁሌ መጋል ሀደላ ቀበሊ ተምሪ ቀበሊ መረካዱ ይህ ተግባር የሃይማኖት አባቶችን የሚወክል ስላልሆነ እንደ ሃይማኖት አባቶች በመሆናችን በጠን አስፈላጊውን ርብርብ የምናደርግ ሲሆን ከመንግስት ጎን ሆነን እንደምንሰራ እንገልጻል። ትልቁ ነገር እኛ እንደ ሃይማኖት አባት ሰው የሰዎች ደህንነት የሰዎችን ሰላም ፈጣሪ በሰጠን ተልእኮ መሰረት ሁልጊዜ የእነሱን ችግር የመጋራትና ችግሩን የማስወገድ ባስተምሯችን ይሄ ትልቁ ኃላፊነት ነው ብያ ምናለው በእንደ ሃይማኖት አባት። ስለዚህ በትራፊክ አደጋ ብዙ ሰዎች ህይወታቸው ያልፋልና ያ እንዴት ተፈጠረ የሚለው ምናልባት ሹፌሮቹ ማብዛኞቹ ሃይማኖት ያላቸው በእኛ ስር ያሉ እኛ የምናስተምራቸው እኛ የምንመክራቸው ናቸውና እነሱ በጥንቃቄ ጉድለት ያላግባብ በፍጥነት እና መረጋጋት እንደሚያስፈልጋቸው ማስተማር መጀመሪያ ትልቁ ነገር ማስተማር ይቀድማልና የማስተማር የማስረዳት በህጉና በስርዓቱ እንዲሰሩ ስራቸውን በአግባቡ እንዲወጡ ኃላፊነታቸው እንዲወጡ ማድረግ ይጠበቃል ማለት ነው።
تنانت مش طول الساعة اللي بتكايدو سالة سارة تنيو يا أفريكا وانجا يجمش في الزامي تلو مالف جواتا نيجيريا دو أفريكان عرات اللولت بهونا ود إتبا ماشنف لفي الزامي جواتا ست درس مش تام الساعة اللي بتكايدو يجمش في الزامي جواتا دقمو أستانا غاجوا كوت ديوار ديمقراطيك كونغون عندل زيرو بماشنف لفي الزامي جواتا درسالج بلال دقو ندمي كتلو يا قربوال تنانت مشيت خلال ساعت لاي بتكايدو سلاسارة تنيو يا أفريكا وانجا يغماش في السامي تلو ما لف جواتا نيجيريا دبو أفريكان بماشنف لف السامي الفالج بمدبنيانا بتجماري يه جواتا ساعت عندا شاب متناققون ودمن ليامت أمرتوال بزيهم نيجيريا دبو أفريكان عرات لهلوت بوهن وطيت بماشنف لف السامي وجواتا درسالج يه جواتا وطيت تكتلوم نيجيريا كورديفارنا ديمقراطي كونغو جواتا شنا فيغر لوانجا يمتفالم يهونال بأفريكا وانجا تاريك نيجيريا أسرام مسكزي إنديوم دوب أفريكا أرات تكزي لغماش في سامي درسوال بليلا بكل بسلا سارة تنيو إيا أفريكا وانجا تنان تمشيت أم ساعت لاي بتكايدو يغماش في سامي جواتا أستنا غاجوا كود ديفار ديمقراطي كونغون آند لزيرو بماشنف لف سامي جواتا درسال لج كود ديفار حالر بسل سام مستنيو ديك أباس كوترات بيچنيا غول جواتاون بماشنف يف سامي تفالامي لمهن بكتال لج بزيهم تنان تمشيت خلال ساعت لاي بتكايدو جواتا دوب أفريكان بمرتات لف سامي كدرس چو نایجیریا گر یه متقاطم یهونال. حماس لک اربابوی آن دم تو سال سامست کنات یه تقصیرم اکت ملاش ستچ. حماس یه فلسطین اسرائیل چن به تاگاچوچ ملوا ود نه گازان ملسو مگم با چمرو تیاجت یک چن دیفت تو به مزرزر اسرائیل لک اربابو چوی تقصیرم اکت ملاش مستاتو تقل سوال. بلال دکو تجمری زگوالو. تاتاكي بدنو كسوست يه أربع مسكنات يه ارك هيدت بوهلا يه إسرائيل طور مولو بمولو انديوت أننا طورنتو انديابك أم فلاغو تندالو غلسوال يهوننا تيهكيو بغازا تقلالا دل اندي درق تريباك الربوت بإسرائيل تقلائي من السير بينيا ميني تانيهو بكل تقباي نت لاينرو اندى ميشلم تملاكتوال زرزر قدائي بايفا باي قلسم يهاماس ملاش بإسرائيلنا بأمريكا لم يدقفونا بقواتارنا قبز عشما غاي نت لك الربو يتوكساكو مكد يك الربا ياسفا ملاش مهونم تتقموال حماس باك الربو رقيق سند مسارتم بمجمع راو مقراف يه أربع مسكنات يه توقساكم هلوم إسرائيل اويان سيتوچنا كه أسرازت انيامت بتاچ يهونو وندوچ عرق اويانينا تامامي تاگاچوچ كه إسرائيل سربيتوچ بارلو فلسطين اويان سيتوچنا حسانات لووت يدرقال تبلول يه إسرائيل وطادروچ خزب كمي وزاباچو يه غازا كوابيوچ لكونديوتونا يه هسبيتالوچنا يه سده تنيوچ كامپوچ ملسو گنباتا يجمرال بهول التنيوم اراف دقمو يتكارو وندوچ اسرائيل اويان تاگاچوچ بتكاروت فلسطين اويان اسرانيوچ لووت يمي درقنا يه اسرائيل وطادروچ غازان ملو بملو لقو يمي وطبت يهونال سوستنيونا يمچرشاو مراف دقمو ولتم وغنوچ يمواچوچن اسكرين يمي لو وطبت اندميهون تتكسوال سممنتو لغازا يمغبنا ليلوش تچماري رداتاوچن لمادرس يمياز چلسيون بأند متو سلاسا مستقنات مابكيالاي تورنتو بماقوم دردرو اندمي تناكك حماس بملاشو ماكاتتو بي بي سي زقبوال يهوننا اكدو بأمريكا پريزدانت جو بايدن بكل كالكو ياللفا يميل ملاش اند تستاو منو يتغلسو የተከበራችሁ ተመልካቾቻችን ለሰዓት ያዝናችሁ ዜናዎቻችን እዚህ ነው እስከ ዜናዎቻችን ፍጻሜ አብራችሁን ከታስተዳደራችሁና መሰግናለን ሰላም